ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምነ አጽባይት የአቢ እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እስከዚህ ሰዓት የተበቀን የአባቶቻችን አምላክ ነው እግዚአብሔር ይክበር ይመስገን። እንደ እግዚአብሔር ቅዱስ ፈቃድ እንድንማማርበት ያሰብኩት ርዕስ ምኩራብ ይሆናል። እንደምታውቁት በቤተክርስቲያናችን ስርዓት አብይ ጾም የየራሱ ሰንበታቱ የየራሳቸው ስያሜ ያላቸው፣ አሁን ያለፈው ሳምንት የነበረው እሁድ ምኩራብ ነው። ስለ ክርስቶስ ወደ ቤተ መቅደስ ለመግባቱ የሚናገር ማለት ነው። እስከሚቀጥለው ሳምንት ድረስ ይሄ ይታሰባል ቤተክርስቲያናችን ማለት ነው። ወቅቱን መጠበቅ አስፈላጊ ስለሆነ በሱ እንነጋገራለን። ሁለተኛው ምንም እንኳን ደጋግሞ በመምጣቱ ምክንያት የዓመት ቀለም በመሆኑ ምክንያት እንግዲህ በየዓመቱ አብይ ጾም በመጣ ቁጥር የምኩራብ ሳምንት የሚሰበከው ምስባክ የሚነበበው ወንጌል አንድ በመሆኑ የተነሳ የሚደጋገሙ ነገሮች ቢኖሩትም በየጊዜው ግን አዲስ ነገር ደግሞ አለው ይላል። ይሄን ለዚህ ማሳያ የሚሆነው በዕለተ ደብረ ዘይት የሚቀደሰው ቅዳሴ ቅዳሴ አትናቴዎስን ሰምታችሁ ከሆነ ስለ ሰንበት ይናገራል። ይችን ከዕለታት ሁሉ የከበረችዋን የተለየችዋን ሰንበትን እናከብራን ዘንድ ኑ ተሰብሰቡ ይልና ስለ ሰንበት ክብር ይናገርና በየሳምንቱ ትመጫለሽ፣ በየሳምንቱ ግን አዲስ ነሽ ብሎ ደግሞ ይናገራል። ሰንበት ዛሬ ያለፈው ሰንበት፣ በሚቀጥለው ሳምንት ደግሞ ድጋሚ ይመጣል አለ ሰንበት። ዕለተ ሰንበት እንደዚሁ መልሳ ትመጣለች። ግን ዛሬ ስንሸኛት የሸኘናት እየናፈቀችን የምንሸኛት ሰንበት ደግሞ ሳምንት እንዲሁ እናገኛታለን። በየሳምንቱ ትመጣለች ግን ደግሞ በየሳምንቱ አዲስ የምትናፍቅናት ብሎ ይናገራልና የእግዚአብሔር ቃል እግዚአብሔር እንዲህ የሚናፈቅ ስለሆነ በየጊዜውም ደግሞ መላልሶ ቢመጣም ቢነገርም በየጊዜው በእውነት ለእያንዳንዳችን የሚጠቅም አዲስ ነገር የሚገኝበት ስለሆነ በዚህ ምክንያት ነው የተመረጠው ለማለት ነው። የሚያስተምር የሚመክር አምላክ ወለ አምላክ መድኃኔዓለም ኢየሱስ ክርስቶስ በመካከላችን ተገኝቶ በጎን ትምህርት እንዲያስተምረን ቅዱስ ፈቃድ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። እንግዲህ የመጀመሪያው በጣም ትልቁ ነገር ማወቅ ያለብን ብለን ስናስብ የዚህ የአብይ ጾም ሰንበታት ስያሜያቸው ምንድን ነው ብለን ስናስብ ዝም ብሎ አይደለም የመጣው። ያው በጾመ ድጓ ቅዱስ ያሬድ የሰየማቸው ስያሜዎች ናቸው። አብሮ ግን የራሳቸው መዝሙር አለው ለዛ ለሰየመበት ነገር። በሙሉ ሳምንታቱን ለሰየመባቸው ስያሜያት የሚዘመረውን መዝሙር ብትመለከቱት ነገረ ክርስቶስን የሚናገር ነው። ይሄ የአብይ ጾም አንዱም ጾሙን አብይ ያስባለበት ምክንያት እውነተኛ መምህር የሆነ አምላክ ወላ አምላክ መድኃኔዓለም ኢየሱስ ክርስቶስ አድርጎ አድርጉ ብሎናል። እውነተኛ መምህር የተባለበት ምክንያት ይሄ ነው። ከዛ ደግሞ አታድርጉ ያለንን ጉዳይ ፍጹም ሰው ሆኖ እሱ ሳያደርገው እኛ እንዳናደርገው እንደሚቻል ያሳየንን ሳያደርገው ያሳየንን ከዛ መራቅ እንደሚቻል ያሳየንን ደግሞ አታድርጉ ያለበት ነው አይደለ? ስለዚህ በዚህ በአብይ ጾም ይሄንን ጾሙን ልዩ የሚያደርገው እንዳልኳቸው እሱ ጾሙ ያለ ነው። ይሄ ብቻም ደግሞ አይደለም። ሰዎች የመጀመሪያው ህግ አትብላ ነበር የተሰጣቸው ህግ። አትብላ ማለት እንደው በጣም ቀጥተኛ በሆነ ትርጓሜ የሆነ ነገር ቀጥፎ ከመብላትና ካለመብላት ጋር አድርገው ሰዎች ጸበለስን ከመብላትና ካለመብላት ጋር የሚያያዩት ሰዎች አሉ። አይደለም፣ እሱ አይደለም ትእዛዙ። አትብላ ተብሎ የተነገረው ከዛ ደግሞ ምን እንደሚመጣ በበላም ጊዜ ደግሞ ምን እንደሚመጣ የተነገረው ይሄ የእግዚአብሔር ህግ ነው፣ ስርዓት ነው። የመጀመሪያው ህግ ነው፣ ስርዓት ነው። ይሄንን ካለመቀበል ይሄንን ከማፍረስ ጋር ነው የሰው ልጅ የወደቀው።
የሰው ልጅ ኃጢአትን የሰራው የሰው ልጅ ላይ ማጣት የመጣበት ይሄን ሊመልስ የሰው ልጆች የሳቱትን ህግ ሊመልስ እሱ ራሱ ያንን ህግ ሰርቶ ሊያሳይ እሱን ደግሞ ብቻም አይደለም ዓለም ላይ የሰጣቸውን ሌሎችን ህጎች በሙሉ ባጠቃላይ ለሰው ልጆች የሰጠውን ህግ በሙሉ እንዴት እንደሚፈጸም በተግባር ሊያሳየን መጣ ይላል። ለዚህ ሲናገር ምን ይላል? ያዕቆብ ዘሥሩግ የተባለው ሊቅ አክብር አባከ ወእምከ ብሎ የተናገረ እናትና አባትን አክብር ብሎ የተናገረ እግዚአብሔር እርሱ አባትና እናትን ማክበር ምን ማለት እንደሆነ ያሳየን ዘንድ ለባህሪ አባቱ ለእግዚአብሔር አብ ለእናቱ ለእመቤታችን ለድንግል ማርያም እየታዘዘ ሰው ሆነ። ያን ያዘዘው ትእዛዝ የሚደረግ እንደሆነ ሊያሳየን አትብላ ብሎ ያዘዘ እግዚአብሔር ባለመብላት የሰይጣንን ፈተና ድል ማድረግ እንደሚቻል ያሳየን ዘንድ 40 ቀንና 40 ሌሊት ሊጾም ወደ ገዳመ ቆሮንቶስ ሄደ። ስለዚህ ይሄንን ትእዛዝ ያሳየበት ስለሆነ አብይ ጾም ነውና ጾሙም ራሱ በውስጡ ምናስባቸው ከነገረ ክርስቶስ ውጪ አይደሉም ማለት ነው። ስለዚህ ዘወረደ ብለን ስንጀምር ቅድስት ስንል ከዛ ምኩራብ ስንል መጻጉዕን ስናነሳ ደብረ ዘይት ስንል ገብርኄር ስንል ሆሳና ስንል ከዛ በኋላ ያለው ትንሳኤ ከዛ ደግሞ በኋላ ያለው ማዕዶት እንዲህ ያለ ምናነሳቸው በሙሉ ስለ ነገረ ክርስቶስ የሚናገሩ ናቸው። ዘወረደ ብሎ ይጀምራል። ከሰማይ ከወረደው በቀር ወደ ሰማይ የሚወጣ ማንም የለም። ከሰማይ የወረደው ለምንድን ነው? እንዴት ወረደ? የሚለውን ስናስብ ነገረ ክርስቶስ እንድናስብ ያደርገናል፣ ያስገድደናል። ስለ ነገረ ክርስቶስ ነው የምናገረው ለምን ወረደ ስንል። ከዛ በኋላ ደግሞ ከሰማይ ከወረደው በቀር ወደ ሰማይ ምን ያለ የለም፣ ወደ ሰማይ የወጣ የለም። ስለዚህ ነገረ ክርስቶስ ነው የሚናገረው ማለት ነው። ሁለተኛውም ሳምንት ቅድስት ነው። ስለ ሰንበት ቅድስና ነው የሚናገረው በዋናነት። ሌላውም ደግሞ እኔ ቅዱስ እንደሆንኩ እናንተ ምን ሁኑ፣ ቅዱሳን ሁኑ ብሎ የተናገረ እግዚአብሔር ስለ ቅድስና የሚናገርበት ነው። አሁን የሌሎችን ቅድስና ለማወቅ መጀመሪያ እኔ ቅዱስ እንደሆንኩ ብሎ አለ የጀመረው። ስለዚህ የእርሱም ቅድስና ማወቅ ያስፈልጋል ማለት ነው። ስለዚህ ስለ ነገረ ክርስቶስ ነው የሚናገረው ማለት ነው። እግዚአ ለሰንበት የሰንበት ጌታዋ ገዥዋ፣ የሰንበት ቅድስና ዝም ብሎ የመጣ አይደለም። ከሌሎች ዕለታት የተለየችው የሚቀድስ እግዚአብሔር ስለ ቅድሳት ስላከበራት ነው። ስለዚህ ነገረ ክርስቶስን እንድናውቅ ያስገድናል ማለት ነው። አሁን ደግሞ የምነጋገርበት ሶስተኛውም ሳምንት ምኩራብም እንደዚሁ ነው ማለት ነው። እና እንደው በዚህ በአብይ ጾም ያሉት ሰንበታት ስያሜያቸው ከዕለት ስያሜነት የዘለለ በጣም ብዙ የሚተነተን ጥልቅ የነገረ ክርስቶስ ምስጢር፣ የነገረ ስጋዌ ምስጢር እንዳላቸው ማስተዋልም ያስፈልጋል። ለዛም ነው በየሳምንቱ በየዓመቱም ቢመጡ መልሶ ይሄንን በደንብ አድርጎ አድቅቆ መማር የሚያስፈልገው። ምክንያቱም የቤተክርስቲያን መምህራን ሲናገሩ ነገረ ክርስቶስ አወቅ ነው ጨረስ ነው ተብሎ የሚነገር አይደለም። እንኳንስ በዚህ ምድር ይቅርና በኋላ ቅዱሳን እርሱን ወደ መምሰል ያደጉት ቅዱሳን በገነት መንግስተ ሰማያት ከገቡ በኋላ ዕለት ዕለት አዲስ የሚሆንላቸው ምስጋና ክርስቶስን ወደ ማወቅ የሚያድጉበት ነው እና ያ የሚያልቅ አይደለም። ዛሬ አለቀ ብለው እንዳያስቡ ምን ይላል ማለት ነው፣ በየሰዓቱ በየደቂቃው በየቅጽበቱ ክርስቶስን ወደ ማወቅ ያድጋሉ እስከ ዘላለም። ምን ስለማይል አውቀ ነው ጨረስ ነው ካለን እግዚአብሔር የማይታወቅ አምላክ ስለሆነ ማለት ነው። ስለዚህ ይሄንን ወደ ማድረግ የምናድግበት ስለሆነ እጅግ ብዙ ምስጢር አለው የሚለውን ለማሳየት ነው። አሁን ወደ ርዕሳችን ስንመለስ በዚህ በምኩራብ ላይ በዮሐንስ ወንጌል ምዕራፍ 2 ያለውን ቃል ነው መነሻ የምናደርገው። ግን ከዛ በፊት መንደርደሪያዎቻችንን እንመልከት። የመጀመሪያው በቤተ መቅደስ የክርስቶስ መገኘት የመጀመሪያው አይደለም። ለምንድነው ታዲያ ይሄ ቤተ መቅደስ ገብቶ ያጸዳበትን አንጽሖተ ቤተ መቅደስ የተደረገበትን ዕለት መዝሙር ተሰርቶ አንድ ቀን መሰጠት አስፈልጎት መከበር ያስፈልገው ለምንድን ነው ብለን ብንል ወደኋላ በፊት የገባባቸውን ጊዜያት ማስታወስ ያስፈልጋል። ክርስቶስ ወደ ቤተ መቅደስ የሄደባቸውን ጊዜያት እንደው ብንመለከት በወንጌል እንደተጻፈልን ስንመለከት የመጀመሪያው እመቤታችን ቅድስት ድንግል ማርያም ታቀፋው በተወለደ በሰባተኛው ቀን በአይሁድ ስርዓት መሰረት ግዝረት የሚባለው ወንዶች በሙሉ አይሁዳውያን በሙሉ ዕብራውያን የሆኑ ሰዎች በሙሉ የሚፈጽሙት ስርዓት ነበራቸው። ስለዚህ ወደ ቤተ መቅደስ ይሄ የመጀመሪያው በእናቱ እቅፍ ሆኖ ነው። ይሄ ተጽፎ እናገኘዋለን። በዚህ ወቅት ያየነው በጣም በጣም ትልቅ ምስጢር አለ። ዛሬ ከምናነሳው ይሄ አሁን ደግሞ ምኩራብ ብለን ከአብይ ጾም ከሁለተኛው ከሶስተኛው ሳምንት ጋር ካለው ምስጢር ጋር የሚገናኝ ምስጢር በመጀመሪያ ቤተ መቅደስ ሂደቱ ተፈጽሟል። ምንድን ነው ካላችሁ፣ ያን ጊዜ እመቤታችን ታቅፋ ወደ ቤተ መቅደስ ስትመጣ አንድ ሽማግሌ ሰው አገኘች ነው አለ የሚለው። ሽማግሌው ስምዖንን አገኘችው። ይሄ ሽማግሌው ስምዖን ይጠብቅ ነበረ፣ የጌታን መምጣት ይጠብቅ የነበረ ሰው ነው። ፈልጎ አይደለም መጠበቅ የነበረበት ያደረገው ነገር ስለነበረ ነው። የቤተ ክርስቲያን መጽሐፍትን ሲተረጉም ትንቢተ ኢሳይያስ ለሱ ደረሰው። ሲተረጉም አሁን ድንግል ትጸንስ ወትወልድ ወልደ የሚለውን እነሆ ድንግል ትጸንሳለች ልጅንም ትወልዳለች የሚለውን እንዴት ድንግል በእርሱ ህሊና እንዴት ድንግል ጸንሳ በድንግልና ትወልዳለች? አይ ይሄ ተሳስቶ ነው አለና እነሆ ሴት ጸንሳለች ወንድ ልጅም ትወልዳለች ብሎ ቀየረው።
ሌሊቱን ይሄን ጽፎ ባስቀመጠበት ሌሊቱን መልአኩ መጥቶ ያጠፋበትና ድንግል አድርጎ መልሶ ይጽፍ እንዴ? ትላንትና ይሄን አላስተካከልኩም ነበር ወይ? ማን ነው የመለሰው ይልና ሁለተኛ ያስተካክለዋል። ያን ጊዜ በሶስተኛው መልአክ ተገልጦ ይሄ የእግዚአብሔር ሥራ ነው ካልክ ይሄንን ሳታ ያትሞትም ብሎ ቃል ገባለት ይላል። ስለዚህ ይሄ እስኪፈጸም ድረስ ይጠብቅ ነበር። በየቀኑ ቤተ መቅደስ እየሄደ ይጠብቅ ነበር በየቀኑ። እና የሄደ ሁሉ ጊዜ ያን ጊዜ ሲጠብቅ የነበረው ሰው በጨረሻ ላይ እመቤታችን ድንግል ማርያም ታቅፈው አገኘችው ይላል። ይሄ እኮ ነው እከሌ ነው መጣልህ እንኳን አላሉትም። ማንም ያሳየው የለም። በቃ አየው አወቀው። እባክሽ ልቀፈው ብሎ ተቀበላት ይላል። ተቀበለና እያየው አቅፎ አቤቱ ጌታዬ ሆይ አይኖቼ ማዳንህን አይተዋልና እነሆ ማንን አሰናብተኝ? እኔን ባሪያህን ምን በለኝ አሰናብተኛለ ይላል። ይሄ ሁለት ነው ትርጓሜው። አንደኛው እኔን ራሴን ስምዖንን ሽማግሌውን በቃ ይሄ የተጠራጠርኩት የነበረው ሲፈጸም አይቻለሁ። ድንግል በድንግልና ጸንሳ መውለዷን አይቻለሁ። ይሄን ስላየሁ አሰናብተኝ ነው። ሁለተኛው ግን ይሄ ሰው ምሁረ ኦሪት ነው፣ መጽሐፍትን እንዲተረጉም ያውም ደግሞ ከብሉይ ኪዳን መጽሐፍት እጅግ በጣም የሚያከብሩትንና የበለጠ ቦታ የሚሰጡትን ትንቢተ ኢሳይያስን እንዲተረጉም የሰጡት በምሁረ ኦሪትነቱ የማይጠራጠሩት ሰው ስለነበረ ነው። ኦሪትን አዋቂ ስለሆነ ማለት ነው፣ የኦሪት መምህር ስለሆነ ነው። ስለዚህ ይሄንን በተለየ መልኩ እንዲተረጉም ለእርሱ የተሰጠው በዚህ ምክንያት ነው። ስለዚህ ይሄ በኦሪት ይመጣል፣ ይወርዳል፣ ይወለዳል ተብሎ የተነገረው ትንቢት ሲፈጸም አይቻለሁ። ስለዚህ አሰናብተኝ ሲል እኔን ብቻ ሳይሆን ማንንም አሰናብት ማለት ነው። ህገ ኦሪትን አሰናብትና አዲሲቱን የሐዲስ ኪዳንን ህግ ስትሰራ ልመልከት። አይኖቼ ይመጣል ተብሎ በብሉይ ኪዳን የተነገረው ማዳን አምስት ቀን ከተኩል ሲፈጸም ከልጅ ልጅ ተወልጅ አድንሃለሁ የተባለ በምሳሌ በብዙ ነገር በነ ሙሴ በነ ሶሎሞን በነ ኢያሱ በነ ዮሴፍ በምናምን በሙሉ በምሳሌ የተነገረን ታሪክ ከዛ እስራኤላውያን ሲሻገሩ የተባለ የተነገረን ታሪክ በምሳሌ ይሄ ሁሉ ሲደረግ አየው። በቃ አሁን አየው መሲህ የሆንከው እውነተኛው ሙሴ እውነተኛው ዮሴፍ እውነተኛው አዳኝ አንተ ክርስቶስ ስትመጣ አይቻለሁ። ስለዚህ እኔንና ኦሪትን ምን በል ማለት ነው አሰናብተን ማለት ነው። ስለዚህ ገና በቤተ መቅደስ የመጀመሪያ ጊዜ በእመቤታችን እቅፍ ወደ ቤተ መቅደስ ሲመጣ ጀምሮ የነበረው ይሄ ነው ማለት ነው። ይሄ አንደኛው። ሌላው እንደዚሁ በዚሁ በሉቃስ ወንጌል ተጽፎ የምናገኘው ክርስቶስ ወደ ቤተ መቅደስ የሄደበት ሌላኛው ሁለተኛው ጊዜ የአስራ ሁለት ዓመት ልጅ እያለ ወደ ቤተ መቅደስ ከእናቱ ከድንግል ማርያም እና ከጠባቂዋ ከዮሴፍ ጋር ወደ ቤተ መቅደስ የመጡበት ነው። ይሄ የመጀመሪያው ፋሲካ ነው። በእስራኤላውያን ሕግ ከያሉበት ስፍራ በዓመት ውስጥ ቢያንስ በትንሹ ሶስት ጊዜ ወደ ቤተ መቅደስ መስዋዕት ይዘው መምጣት ግዴታቸው ነው። ጌታ የተወለደው ቤተልሔም ነው፣ የናዝሬት አውራጃ ከምትሆነው። ከዛ እስከ ኢየሩሳሌም ያለው መንገድ የሶስት ቀን መንገድ ነው። ስለዚህ እመቤታችን ድንግል ማርያም ከጠባቂዋ ከዮሴፍ ጋር ጌታችን የ12 ዓመት ልጅ እያለ በዛ በትርጓሜ ወንጌላችን ደግሞ ተጽፎ እንደምናገኘው በእጁ የርግብ ዋኖስ አስይዘውት ይላል። ለቤተ መቅደስ መስዋዕት ሆኖ የሚቀርበውን የርግብ ዋኖስ አስይዘውት ወደ ቤተ መቅደስ መጡ ይላል። ስለዚህ ሲመጡ የሶስቱን ቀን መንገድ ሲመጡ አንደኛ ይሴኒ ለሐዩ እምሉ ደጉ ዓለማያው መልኩ ደምግባቱ ከሰው ልጆች ሁሉ ያማረ ነው ስለሚል መጽሐፍ አንድ፣ ሁለተኛ የሚናገረው ነገር ለጆሮ የሚጣፍጥ ለልብ ረፍት የሚሰጥ አጥንትን የሚያለመልም ስለነበር ሰዎች የሚናገረውን እየሰሙ የሶስቱን ቀን መንገድ ሲመጡ አብሯቸው አልመጣም። አንዱ ሲያቅፈው፣ አንዱ ሲስመው፣ ከአንዱ ጋር መንገድ ሲሄድ የሚያወራውን እያዳመጡ ሲያደንቁ፣ መልኩን እያዩ እንዴት የሚያምር ሕፃን ልጅ ነው እያሉ እያደነቁ ነበር የመጡት። የመጡ ይህን የሶስቱን ቀን መንገድ መስዋዕት አቀረቡና ሲመለሱ ያው እንዳመጣጣችን ከሌሎች ሰዎች ጋር ቀድሞን ሄዷል ብለው ሄዱ ዮሴፍና እመቤታችን። ሲሄዱ ግን ጌታ በዛ አልነበረም። እመቤታችን እያለቀሰች የሶስቱን ቀን መንገድ ተመለሰች። ስትመጣ ይላል አሁን ሁለተኛው በቤተ መቅደስ ያገኘችበት ጊዜ ነው። ስትመጣ በመምህራን መካከል ተቀምጦ ሲሰማቸውም፣ ይሄንን ቅደም ተከተል በደንብ አስተውሉ፣ ሲሰማቸውም፣ ሲጠይቃቸው፣ ሲመልስላቸውም አገኙ ይላል። መጀመሪያ ምን ሲላቸው? ሲሰማቸው። ቀጥሎ ምን ሲያደርጋቸው? ሲጠይቃቸው። ከዛ በኋላ ሲመልስላቸው አገኙት። እመቤታችን ድንግል ማርያም በጣም በጣም አዝና ስለነበር ከአምስቱ ሐዘናት መካከልም አንዱ ነው በተአምረ ማርያም ተጽፎ እንደምናገኘው እያለቀሰች ስለሆነ የመጣችው ልጄ ወዳጄ ሆይ እኔንና ዮሴፍን አሳዘንከን ስለምን እንዲህ አደረግ ብላ ጠየቀችው ይላል። በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን ብሎ መለሰላት ይላል። በማን ቤት እኖር ዘንድ? በአባቴ ቤት። ይሄንን ሁለተኛውን አስተውሉ። ቅድም ያልኳችሁ ቅደም ተከተል ላይ እንደው አንድ ነገር ተናግሮ መሄድ ያስፈልጋል፣ ከዚህ ከምኩራብ ከለትግም ጋር ስለሚገናኝ ይህንን ሲተረጉም ያዕቆብ ዘስሩግ የተባለ ሊቅ
አሁን በእውነት ለክርስቶስ ለእግዚአብሔር ሁሉ ዓለማት ለፈጣሪው ሁሉ ዓለማት የሰው ልጆች ጥበብ በዚህ ዓለም ያለ የሰው ልጆች ጥበብ ሞኝነት ለሚሆንለት ጌታ ይልቁንም ደግሞ የተጻፈው እነሱ የሚያነባቸው መጻሕፍት በሙሉ ስለማን ነው የሚናገሩት? ስለ ክርስቶስ ስለሱ ነው የሚናገሩት። አሁን ለርሱ ምን አዲስ ነገር ይነግሩትና ነው የሚሰማቸው ብሎ ይጠይቃል። መጀመሪያ ምን ሲላቸው ስላገኙ ሲሰማቸው ይሄ ብዙ ምክንያት አለው። የመጀመሪያው ሰዎች እግዚአብሔርን እንዲያውቁ ወደ እግዚአብሔር እንዲሄዱ የሚፈለግ ከሆነ ቤተ እግዚአብሔር ሄደው መስማት አለባቸው። ይሄንን ከክርስቶስ ተማሩ ይላል። ለርሱ የሚነግሩት አዲስ ነገር ሳይኖር ለርሱ የሚያሳውቁት አዲስ ነገር ሳይኖር የሚነገረው ነገር ሳይኖር ይልቁንም ደግሞ ስለርሱ ተጽፎለት እያለ እርሱ ግን ሄዶ ቁጭ ብሎ ምን ሲላቸው ነበር? ሲሰማቸው ነበር። በቤተ መቅደስ ሰዎች የመጀመሪያው ምክንያታቸው መምጣት ያለባቸው ቃለ እግዚአብሔር ለመስማት ነው። የቤተክርስቲያን ምክንያት አላማውን ይነገራል። በኋላ ቤተ መቅደስን ሲያነጻ ቤቴ የሰብ ቤተ ጸሎት ይሰማኝ ነው አይደል የሚለው። ቤቴ የምን ቤት ይባል ነበር? የጸሎት ቤት። ሰው ይወላችሁ የጸሎት ቤት ይባላል ሲባል ሰው ለእግዚአብሔር መልእክት የሚያስተላልፍበት ከዛ እግዚአብሔር እንዲሰማን አይደል እኛ የምናገረው በጸሎት። ከዛ ግን እሱ ደግሞ ሲናገር ምን ማድረግ አለብን? መስማት አለብን። ምናዳምጥበት ቤት ነው ማለት ነው ቤተ መቅደስ። ስለዚህ ሰው እግዚአብሔርን መስማት አለበት ብሎ በተግባር ያስተማረበት ቦታ ነው። ልጆችን እንዴት ማሳደግ እንዳለብን የተናገረበት ቦታ ነው ይላል አንደኛ። ከዛ ቀጥሎ ሲጠይቃቸው ነበር። ሰው ቤተ መቅደስ መጥቶ መጀመሪያ መስማት ለማወቅ፣ ከዛ ያልገባው ያላወቀው አዲስ የሆነበት ነገር ምን ማድረግ መጠየቅ አለበት። ስለዚህ ሰው ከሰማ ከጠየቀ ቀጥሎ ሲጠየቅ ምን ያደርጋል ማለት ነው? ይመልሳል። ስለዚህ ይሄን መናገር ስለሚያስፈልገው ምን አለ ቅዱስ ዮሐንስ አፈወርቅ ይሄንን ሲተረጉም በደንብ ተመልከቱ። ጌታ ቁጭ ብሎ መጀመሪያ ሰማ፣ እንዴት እንደሚተረጉሙ ጠየቃቸው። ከዛ በኋላ የተሳሳተውን እያረመ ነገራቸው። የለም እንዲህ ያለው ትርጓሜ እንዲህ ነው እያለ ነገራቸው፣ ሲመልስላቸው ነበር። ልጆቻችሁ እግዚአብሔርን እንዲያውቁ ከፈለጋችሁ መጀመሪያ ቤተ መቅደስ አምጧቸውና ይስሙ፣ ከዛ ያልገባቸውን ይጠይቁ፣ ሲጠይቁ መልሱላቸው። ከዛ በኋላ መንገደኛ ሲጠይቃቸው ምን መባል እንዳለበት የሚያውቁ ምላሾች ይሆናሉ። ልጆቻችሁ እንዳይወሰዱ እንዳይጠፉ ከፈለጋችሁ ይህን አድርጉ ብሎ ስለ ልጅ አስተዳደግ ይናገርበታል ዮሐንስ አፈወርቅ። ሁለተኛው ግን ዛሬ ለእኔና ለእናንተ ለዚህ ለምኩራብ ዕለት የሚስማማው ነው ካላችሁ ያ በ12 ዓመቱ በመጀመሪያ ቤተ መቅደስ በ7ኛው ቀን የመጣበት ጊዜ ላይ ያደረገውን ተመልክታችኋል። ሁለተኛውም ላይ ሲሰማቸውና ሲጠይቃቸው የነበረው ለራሳቸው እንዲመቻቸው አድርገው ካለማወቅ በጥርጣሬ በምንፍቅና እየጨመሩ የነበረውን ትምህርት ያጠራበት ዕለት ነው እና ቤተ መቅደስን ማንጻት የጀመረው ጅራፍ ደምዶ ከገባበት ከዚህ ከምኩራብ ዕለት የሚመስላቸው ብዙ ሰዎች አሉ ይላል። አይደለም። ገና ከ7ኛው ቀን የመጀመሪያ ቤተ መቅደስ ከመጣበት ጊዜ ጀምሮ ቤተ መቅደስን የማንጻት የማጽዳት ስራ ነው ክርስቶስ የያዘው። ግልጽ ነው አይደለም? የብሉይ ኪዳን ስርዓትን ማለቁን ሊነግር የተሳሳተውን ትምህርት ሊያርም የመጣበት ነው ይላል። ከዛ በኋላ እንደዚሁ ደግሞ አሁን የምናነሳው በዮሐንስ ወንጌል የተጻፈው ምዕራፍ 2 ቁጥር 13 ጀምሮ የተጻፈውን እንመለከታለን። ይሄ ደግሞ ሌላኛው ወደ ቤተ መቅደስ የገባበት ነው። ከዛም በፊት ቤተ መቅደስ ሄዷል። እንደዚሁ በሉቃስ ወንጌል ተጽፎ እንደምናገኘው በቤተ መቅደሳቸው ቀጥ ብሎ ገባ ይላል። በምኩራብ ሲመጣ አዲስ እንግዳ እንደመሆኑ አክብረው፣ እስቲ ደግሞ የሚናገረው አዲስ ነገር ካለ እንስማ ብለው ለማፌዝም እስቲ አንብብ ብለው ጋበዙት ይላል። እንዲያነብ መጽሐፍትን ያነቡ ነበር። እንዲህ ያለ ልማድ ነበራቸው እና አንስተው ምንን ሰጡት? የትንቢተ ኢሳይያስን መጽሐፍ ሰጡት። ያነበበው የመጽሐፍ ክፍል እነሆ ራሴን ቀባኸኝ ያነሳኸኝ ያነገስከኝ የሚለው ክፍል ነበር። ስለ እርሱ እንደሚናገር አላስተዋሉም፣ እሱ ግን አብራርቶ አስተማራቸው ይላሉ መምህራን። ስለዚህ በቤተ መቅደስ ይሄ የሰዎችን ህሊና ስለ እሱ የተጻፈውን ስለ ነገረ ክርስቶስ የተጻፈውን ስለ ነገረ ስጋ የተጻፈውን ነገር ምስጢር እንዲረዱ የማጥራት ስራ የጀመረው ያን ጊዜ ነው። ይሄኛው ግን ልዩ ያደረገውና በዓልም ሆኖ ተለይቶም ደግሞ ዕለትም ተሰይሞለት እንዲታሰብ ያደረገው በይፋ በግልጥ የተደረገ ከቃል ማጽዳት ባለፈ የግብር ጽዳት ያለበት ጅራፍ ገምዶ በመግረፍ መሸጫ መለወጫቸውን በመገልበጥ በማስወጣት የተደረገ ማጽዳት ስለሆነ ይሄ ለዚህ ነው በዚህ ምክንያት የተጻፈው ብሎ መምህራን ይናገራሉ ማለት ነው። ስለዚህ አሁን ወደዚህ ወደ መጣበት ቤተ መቅደስ እንመልከት። ልክ ሲጀምር ምዕራፍ 2 ቁጥር 13 ላይ ምንድነው የሚለው? የአይሁድ ፋሲካም ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ይላል። የአይሁድ ፋሲካ መቅረቡን መናገር ያስፈልገበት በኋላ ለምናነሳቸው ምስጢራት አስፈላጊ ስለነበረ ነው። ፋሲካቸው እስራኤላውያን ፋሲካ ማለት የመሻገር በዓል ማለት ነው። የመውጣት የመሻገር ነፃ የመሆን በዓል ማለት ነው። ከግብፅ ባርነት ነፃ በሚያወጣቸው ዕለት ማታ
የሰራላቸው ስርዓት አለ። በጉን እንዲበሉ መታጠቂያ ታጥቀው ለእያንዳንዱ አንዳንድ ጠቦት የሚበላው አይነት ጠቦት ተነግሯቸዋል። ምን ብሏቸዋል? ከዛ በኋላ ይሄን ካደረጉ በኋላ ምን ብሎ ይነግራቸዋል? ትእዛዙን ሲጨርስ ይህንን እናንተና የልጅ ልጆቻችሁ የምትጠብቁት ፋሲካ አድርጋችሁ የምታከብሩት በዓላችሁ ይሆናል ብሎ ነግሯቸዋል። ስለዚህ ከዛ ጊዜ ጀምሮ መውጣታቸውን እያሰቡ የሚያከብሩት ፋሲካቸው አለ ማለት ነው። በዓላቸው አለ። የመሻገር በዓላቸው መሆኑን መናገር አስፈልጎታል። ክርስቶስም ያከበራቸው ደግሞ አራት እሱ በመዋዕለ ሥጋዌው ሰው ሆኖ በተመላለሰበት በዚህ ዓለም ያከበራቸው አራቱ ፋሲካዎች የመጀመሪያው አሁን ይሄ የምነግራችሁ ፋሲካ ቀርቦ ስለነበር ወደ ቤተ መቅደስ የገባበትና የመጨረሻውን ፋሲካ ደግሞ አራተኛውን ፋሲካ ደግሞ የሚያከብረው ሊሰቀል ሲል የነበረበት ዕለት ነው። ለዛ ነው ሊሰቅሉት የነበሩት ሰዎች ባከ ፋሲካችን ደርሶብናል፣ ስለዚህ አታስረፍድብን፣ ቶሎ ስቀለውና እንብላ ብለው የጠየቁት በዚህ ምክንያት ነው። እና ይህን ማስተውሉ ቤተ መቅደስ የመጣበት ለማንጻት የመጣበትም ይሄ የመጀመሪያው ከተጠመቀ በኋላ የመጀመሪያው ፋሲካ ነው። በኋላም ደግሞ ሲጨርስ የመጨረሻው ሲሰቀል የማዳኑ ፍጹም የሆነው ስራ የሚሰራበት ዕለት ደግሞ እንደዚሁ የፋሲካ በዓል ነው ማለት ነው። ይሄ ዝም ብሎ ግጥምጥሞሽም አይደለም። አሁን ከምነግራችሁ ከዚህ ከቤተ መቅደስ ምስጢር ጋር ስለሚገናኝ ያነሳው የፋሲካ በዓል መሆኑን መጥቀስ ያስፈልገው ለምንድን ነው? ቅድም እንዳልኳችሁ በምስጢሩ ያገኛቸው ሰዎች አሉ። በቤተ መቅደስ ሲመጣ ይላል ምዕራፍ 14 ላይ ቁጥር 14 ላይ በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ ይላል። ፋሲካ እንደሆነ ነገረንና ከዛ ደግሞ የሚነግረን ነገር አለ። በቤተ መቅደስ ውስጥም ያገኛቸው አሁን ዝም ብሎ ሌላ ዕቃ ሲሸጥ ልብስ ሲሸጥ አይደለም ያገኘው፣ ሌላ ነገር ሲሸጥ አይደለም ያገኘው። ሲሸጥ ያገኘው በመቅደስም በሬዎችን በጎችን ርግቦችንም የሚሸጡትን ሰዎች ለዋጮችን፣ ገንዘብ ለዋጮችንም ብሩን ወደ ወርቅ የሚለውጡ ለዋጮችንም የሚለውጡ ሰዎችን አገኘ ይላል። ይሄ እንዴት በአንድ ጊዜ እንደው መሸጫ መለወጫ ሆነ? አንድ ሁለተኛ፣ ቅድም እንዳልኳችሁ ከሚሸጡ ነገሮች ውስጥ ሌላ ነገር አልተጠቀሰም። የተጠቀሱት እነዚህ ብቻ ለምን ሆኑና እነዚህ ብቻ ለምን ይሸጡ ካላችሁ ወደኋላ ሄዶ ታሪኩን ማስተዋል ያስፈልጋል። ሰሎሞን የሰራው ቤተ መቅደስ የተለያዩ ክፍሎች ነበሩት። ልክ ለሙሴ የመሰዊያውን ድንኳን ሲሰራ በነገረው አይነት አድርጎ ስለሆነ የሰራው ሰሎሞን ቅድስተ ቅዱሳን አለው፣ ቅድስት አለው፣ ሊቀ ካህኑ ብቻ የሚገባበት ቦታ አለ፣ ሌሎቹ ሌዋውያን ብቻ የሚከቡበት የሚቀመጡበት ቦታ አለ፣ የሚገቡበት ቦታ አለ፣ ሌላው ህዝብ የሚገባበት ቦታ አለ፣ መሰዊያው ያለበት ስፍራ አለ፣ መሰዊያው ራሱ አሰራር የተለየ ነው። እነዚህ ነገሮች በሙሉ ዝም ብለው እንደው በመጣለት አይደለም የሰራው። ለሙሴ ከተነገረው የመጣ ነው። ምክንያትም ደግሞ አላቸው። እያንዳንዱ ደግሞ ምክንያት አላቸው። ቤተ መቅደስ ሲመጡ አሰራሩም ላይ የነገረው ነገር አለ። ስለዚህ በዚህ መንገድ የተሰራ ነው። አንዱ ክፍል የህዝብ የሚባለው ክፍል ነው። እዚህ ቦታ ላይ ሰዎች መሸጫ እንዴት አደረጉት ካላችሁ፣ አላማው መጀመሪያ ጥሩ ነበር። የመጀመሪያ ለመሸጥ የተዘጋጀበት አላማ ምክንያቱም ለምንድን ነው? ቅድም እንዳልኳችሁ ወደ ቤተ መቅደስ ሲመጡ መስዋዕት ይዘው መምጣት ግዴታቸው ነው። ልክ በ12 ዓመቱ ጌታችን ምን ይዞ ነበር የመጣው ብያችኋለሁ። የርግብ ዋኖስ እመቤታችን ድንግል ማርያም አስይዛው ነበር የመጣው። የሶስት ቀን መንገድ እነሱ ሲመጡ የርግብ ዋኖስ ይዞ መምጣት አስቡት። የሶስት ቀን መንገድ ራሱ ለሰው አስቸጋሪ ነው አይደል? እንኳንስ ደግሞ እንስሳ ተጨምሮበት። አሳድሩን ብላችሁ ሰው ቤት ብትሄዱ እንስሳ ይዛችሁ ታሳድራላችሁ? ይከብዳል አይደለም? ስለዚህ ይሄ ስለሚከብድ ቀስ እያሉ ምን አስለመዱ ሊቃነ ካህናቱ ለመስዋዕት የሚሆነውን ነገር ይዘው መምጣት ስለሚከብዳቸው፣ ከዛም ከሶስት ቀንም ደግሞ የበለጠ በጣም ረጅም ጉዞ ተጉዞ የሚመጡ ሰዎች ስላሉ ለቤተ መቅደስ መስዋዕት አድርገው የሚያቀርቡትን ነገር የሚገዙበትን ስፍራ እዛው አጠገቡ አስቀመጡት። ልክ እንዳሁኑ እጣኑ ጧፉ ምናምን ለቤተክርስቲያን ለቤተ መቅደስ ተደርጎ የሚሰጠው ቃ ምን እንደሚለው ማለት ነው፣ እዚህ በቅርብ እንደምትገዙት። ግን ችግሩ ምንድን ነው? ልክ አሁን እንደምታስተውሉት መጀመሪያ እጣንና ጧፍ ምናምኑ ነበር የሚፈቅደው፣ ከዛ ምን ጨመሩ ማለት ነው ሰዎች። ከዛ ቀስ እያሉ ለሰውም የሚያስፈልገው ሌላውም እቃ ምናምን እያለ ከዛ ሳይታሰብ ቤቱ ምን ሆኖ ይቀራል ማለት ነው? የንግድ ቤት ሆኖ ይቀራል ማለት ነው። ዋናው ዓላማ ዋናው ምክንያት ይረሳና ሌላ ጉዳይ ይጨመርበታል። አንደኛው ይሄ ነው። ሁለተኛው ሊቃነ ካህናት ለራሳቸው ጥቅም በስግብግብነታቸውና በግብስብስነታቸው ያመጡት ነው ይላል። እንዴት ማለት ነው ሲል ከቤተ መቅደስ የሚሰጣቸው ድርሻ አላቸው። ራሱ ከመስዋዕቱም ከሁሉም ድርሻ አላቸው። እግዚአብሔር ያለ ድርሻ ማንም አላስቀመጠም። ግን ደግሞ ከድርሻቸው በላይ ፈለጉ ይላል። ገንዘብ ፈለጉ፣ ከድርሻቸው በላይ ሀብት ማጋበስ ፈለጉ። ስለዚህ ምን አደረጉ? ያን የመሸጫውን ቦታ ቀስ እያሉ አስለመዱና ንግድ ባለበት ማጭበርበር ይመቻልና ማጭበርበር ጀመሩ። እንዴት አድርገው ማጭበርበር ጀመሩ? ሰዎች ሊገዙ ሲመጡ እዛ የተሰበሰቡትን ሰዎች በትርጓሜ ወንጌላችን ተጽፎ እንደምናገኘው ልብሳቸው የሊቃነ ካህናቱን ልብስ ዝርፍፍ ያለ ነው።
እና ሚንሹአሹአን ንጽናጽል ያለ አለው ለካሮን ጀምሮ የነበረ ስርዓት። ከዛ ደማቅ ቀይ ልብስ ወይም የሚያበረቀርቅ ልብስ ይለብሱና ሚንሹአሹአ ልብስ አድርገው በሬዎቹ በጎቹ ባሉበት ስፍራ ይሄዳሉ። በሬዎቹ በጎቹ የዛን የሚንሹአሹአውን ድምጽ ፈርተው የልብሱን ደማቅነት አይተው ይጎፈላሉ፣ ይደነግጣሉ። ከዛ ወደ ቤተ መቅደስ ይገባሉ። ቅድም ብያቸዋለሁ የህዝቡ ቤት አለ ብያቸዋለሁ። ከዛ ቅድስተ ቅዱሳንና ቅድስቷን ቅድስትና ቅድስተ ቅዱሳን ሌላ ሰው መግባት አይችልም ከሊቃነ ካህናቱ በስተቀር። ስለዚህ ምን ያደርጋሉ? በሮቹ ወዴት ይገባሉ? ወደዚያ ይገባሉ። አይ በቃ ይህማ እግዚአብሔር ፈልጎት አመጣ ወደኛ፣ ከዚህ ከገባ እንዴት ይወጣል እያሉ ይሰርቋቸዋል። አሁን ለራሳቸው ገንዘብ ፈለጉ። ይሄም አልበቃቸውም፣ ተመልከቱ፣ ይሄ አልበቃቸውም። እንደዛ የገባውን ምን ያለውን ደግሞ ያስቀምጡና ሰው አይ የለም እኔ እዛ ድረስ ሄጄ አልገዛም የራሴን ብሎ የራሱን መስዋዕት ይዞ ይመጣል አይደል? ልክ ይዞ ሲመጣ እንዴ ይሄ ልታቀርብ ነው ይዘህ የመጣኸው? ይሄ እኮ የከሳ ነው፣ እንዴት አድርጎ ይሄ ይቀርባል? ባይሆን አምጣው፣ ይሄን ሁለቱን ለእኛ ስጠንና እኛ በአንድ እንቀይርልህ እያሉ በአንድ ያስቀይራሉ። ማጭበርበር ሌላ ጀመሩ ደግሞ ማለት ነው። ከዛ ግን ክፋታቸው ይላል ሲተረጉ ሊቁ፣ ክፋታቸው ቀይር ብለው ያስቀየሩትን እንደገና ደግሞ ራሱን አይሰውም አሉ። ደግሞ ለእግዚአብሔር ያደርግለታል የሰባ በሬ እያሉ ያነሰውን የቀጨጨውን ይሄ መስዋዕት አይሆንም ብለው የከለከሏቸውን ምን ያደርጋሉ ማለት ነው? ያቀርባሉ። እና ይሄን ሲተረጉ ምን ይላል? በቃኝ ካለ ማለታቸው የተነሳ ነው ይላል ሲተረጉም ዮሐንስ አፈወርቅ ትርጓሜ። በዚህ በዮሐንስ ወንጌል ትርጓሜ ላይ ምድሮ የሚያመጣው በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ የተጻፈውን ቃል ይጠቅስባቸዋል። ኑሮዬ ይበቃኛል የሚለው ግን እግዚአብሔርን መምሰል እጅግ ማትረፊያው ነው ይላል። ኑሮዬ ይበቃኛል የሚለው ግን እግዚአብሔርን ለመምሰል እጅግ ማትረፊያው ነው ይላል። እነዚህ ሰዎች እግዚአብሔር የሰጠን ክብር ሊቀ ካህንነቱ፣ እግዚአብሔር የሰጠን ክብር በቅድስተ ቅዱሳኑ መግባት፣ ከመስዋዕቱም ላይ ደግሞ የሰጠን ድርሻ ይበቃላል ማለት ስላልቻሉ ስግብግብ ስለሆኑ ብዙ ትርፍ ፍለጋ የራስ ለራሳቸውን ጥቅም ፍለጋ የማንን ቤት አበላሹት? የእግዚአብሔርን ቤተ መቅደስ አረከሱት፣ አበላሹት ይላል። እዚህ ላይ ቆም ብሎ ማሰብ ያስፈልጋል። በ21ኛው መቶ ክፍለ ዘመን ለምንኖር ለብዙዎቻችን ሰዎች እንደው ለሁላችን ላይሆን ይችላል፣ ግን ለብዙዎቻችን ሰዎች የፈተናችን ምንጭ ምንድን ነው ብላችሁ ብትጠይቁ በቃኝ ማለት አለመቻል ነው። ብዙ ሰዎች በቃኝ ማለት ምን ማለት ነው ሲባሉ፣ በቃኝ ማለት እንዴ እንዴት ሰው ለኑሮ የሚያስፈልገው ነገር በቃኝ ይባላል ይላሉ። አይ በቃኝ እኮ ማለት አልፈልግም ማለት አይደለም። ምግብ ቀርቦላችሁ ርቧችሁ የነበራችሁ በልታችሁ ስትጨርሱ ስትጠግቡ በቃኝ ነው አይደለም ትሉት? በቃ ሁለተኛ አልበላም ማለት ነው እንዴ በቃኝ ማለት? ለአሁን ለዛሬ ምንድን ነው ማለት ነው? ለዛሬ የምፈልገውን ያክል አድርሻለሁ በቃኝ ማለት ነው። ነገ ደግሞ በዛ በሰዓቱ አገኛለሁ። በቃኝ ውስጥ ምስጋና አለ፣ እግዚአብሔር ማመስገናል፣ ተመስገናል። ግን እዚህ ያለን ነገር ያገኘነው ክብር ምናምን ሳይታየን ሲቀር በእጅ የያዙት ወርቅ እንደሚባለው ማለት ነው፣ ያ ያለን ነገር ሳይታየን ሲቀር በቃኝ ከማለት እንጎላለን። ያን ጊዜ ስግብግቦች እንሆናለን። ቤተ መቅደስ የሚረክሰው በዚህ ምክንያት ነው። ይህንን መልሰንም እናነሳዋለን። ሊቃነ ካህናት በቃኝ ባለማለታቸው የተነሳ ቤተ መቅደሱ ረከሰ። ስለዚህ ለበጎ የነበረው ሀሳብ ጭራሽ ነው ቤተ መቅደሱ ተረሳና ሰዎቹም ጭራሽ የእግዚአብሔርን መስዋዕት መሰዋትን ረሱና ንግድ ላይ ሆነ። ስለዚህ ስራዬ ብለው ልብስ እየለበሱ በሬ ማስኮብለል፣ ስራዬ ብለው ከሰዎች ጋር መጨቃጨቅ፣ ግብር መቀበል ያልተፈቀደላቸው ሁሉ እና የእግዚአብሔር መስዋዕት ማድረግ ሰውን ከእግዚአብሔር ጋር ማስታረቅ ምናምን ማድረጉ መሆኑ በምን ማለት ነው ተረሳና ስራቸው ገንዘብ መሰብሰብ ሆነ ማለት ነው። ይሄንን ማድረግ ጀምሮ ከዚህ በኋላ እዚህ ሲሸጡ ያገኛቸው ቅድም እንዳልኳቸው በሬ፣ ርግብ፣ ወርቅ ለዋጮችን ያገኛቸው እነዚህ ቅድም እንዳልኩት ለእግዚአብሔር መስዋዕት ተደርገው ይቀርቡ የነበሩ ናቸው። በብሉይ ኪዳን ስርዓት ለእግዚአብሔር መስዋዕት የሚደረጉ ናቸው። ከእህል አይነቶች፣ ከእንስሳት እግዚአብሔር መስዋዕት ሆነው እንዲቀርቡ ያዘዛቸዋሉ። እነዚህ ናቸው ይሸጡ የነበሩት። እነዚህን ያስወጣው ለምንድን ነው ካላችሁ፣ ቅድም ልክ ሁለቱ ቤተ መቅደስ የገባበት ላይ የነገርኳቸው ምስጢር አሁንም እዚህ ይመጣል። የመጀመሪያው ላይ ስምዖንን አሰናብተኝ ሲለው ኦሪትን ሽረህ ሐዲስ ኪዳንን ሹም ማለት ነው ብሎ ነው አቅፎ ስሙ የሰጠው ብያችኋለሁ። በሁለተኛው ያጣመሙትን ወይም ደግሞ ትርጓሜው ያልገባቸውን ኢሳያስ ግን እንዲህ ያለው ለምንድን ነው፣ ኤርምያስ ግን እንዲህ ያለው ለምንድን ነው ብሎ ያልገባቸውን ሲተረጉምላቸው ነበር። በወንጌል እሱ ራሱ እንደተናገረ ኦሪትና ነቢያትን ልሽር አልመጣሁም፣ ምን ልላቸው እንጂ ልፈጽማቸው እንጂ ብሎ እንደተናገረ ፍጹም የሆነውን ሕግ፣ ፍጹም የሆነውን ስርዓት፣ ፍጹም የሆነውን ትምህርት ሊያሳያቸው መምጣቱን ሲናገር እነዚህ ለብሉይ ኪዳን መስዋዕት ይቀርቡ የነበሩት በሙሉ ከቤተ መቅደስ አስወጣና እውነተኛው መስዋዕት እኔ ክርስቶስ፣ እውነተኛው መስዋዕት አማናዊው በግ እኔ ክርስቶስ መጥቼላችኋለሁ ብሎ ይሄ መስዋዕት አያስፈልጋችሁም ብሎ አስወጣላቸው። የመጀመሪያው ምክንያት ይሄ ነው፣ መስዋዕት ተደርጎ ይቀርቡ የነበሩ ስለሆኑ ማለት ነው። ሌላኛው ግን
በሬ ርግ ምናምን ብሎ የጠቀሳቸው ምንድናቸው ካላችሁ በእንዲህ አይነት ስፍራ ላይ አሁን ቅድም ልክ እንዳልኳችሁ ሊቃነ ካህናቱ መስዋዕት አድርገው ያመጡትን ይሄ መስዋዕት ይሆናል እንዴ? ይልቅ ይሄን ቀይረውና እንዲህ እናደርግልህ ይያሉ ሰውን መበዝበዝ ጀመሩ። እና ይሄ የቤተክርስቲያን መብራን ይላሉ። ከዛ ጊዜ ጀምሮ በኋላም በሐዋርያትም ዘመን አሁንም ድረስ ቤተክርስቲያን የሚያስቸግራት ይሄ ነው ይላሉ። ምን አይነት ሰዎች ይመጣሉ? የቤተክርስቲያንን መስዋዕት የቤተክርስቲያንን ጸጋ እግዚአብሔር ጸጋ መንፈስ ቅዱስን በገንዘብ በስግብግብነት የሚሸጡ ሰዎች ተፈጠሩበት ይላል። በሐዋርያት ሥራ ምዕራፍ 8 ቁጥር 19 ላይ የሐዋርያት ሥራ ምዕራፍ 8 ቁጥር 19 ላይ ሲሞን መሰሪ የሚባል አንድ ሰው ሐዋርያትን አግኝቷቸው ነበር። ምን ይላል? ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበትን ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔም ይህንን ደግሞ ስልጣን ስጡኝ አላቸው ይላል። በገንዘብ የመንፈስ ቅዱስን መስጠት ስልጣን፣ ለሐዋርያት የሰጣቸውን ስልጣነ ክህነት መግዛት ፈለገ። ጴጥሮስም እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ አለው ይላል። የእግዚአብሔርን ስልጣን የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ምንህ ከአንተ ጋር ይጥፋ፣ ብርህ ከአንተ ጋር ይጥፋ። እነዚህኞቹ በምን የተሰጣቸው ጸጋ እንዴት እንደተሰጣቸው ያውቃሉ። በከንቱ የተሰጣችሁን በከንቱ ስጡ ተብሎ እንደተነገራቸው ያውቃሉ። እነዛኞቹ ሊቃነ ካህናት ግን ይሄን አላሰቡም። ስለዚህ በተሰጣቸው ስልጣን ማግበስበስ ፈለጉ። ልክ ዛሬም እናጥመቃችሁ እንዲናደርግላችሁ እንትን እንበለላችሁ እናማክራችሁ እንደዚህ እናደርግላችሁ ይህን ያህል ክፈሉ እንደሚሉት ያሉ ስግብግቦች ማለት ናቸው። ይሄ ከዛ ጊዜ ጀምሮ የነበረ የቤተክርስቲያን ፈተና ነው። ሰዎች ይህንን ፈተና ማወቅ አለባቸው። ጌታችንም ይህንን ያጸዳው ይህንን ማሰብ ያስፈልጋል። ሁለተኛው ሊሸጡ ካስቀመጧቸው መካከል ተመልከቱ ይላል። በሬ የሚሸጡ አሉ አለ። በሬ ከድሮም ጀምሮ እንግዲህ ደግሞ ለእኛ ደግሞ በሀገራችን እስካሁንም ድረስ ያልተቋረጠ የበሬ ስራ ምንድን ነው የሚባል? ማረስ ነው አደለ? ስራው ያርሳል መጀመሪያ። ከዛ ካረሰ በኋላ ደግሞ ያረሰው እህል ሲደርስ ደግሞ ምን ያደርጋል? ያበራያል አደለ? አፉ ታስሮ እና ወንጌላዊው የጻፈውን ይሄንን ሲተረጉም ዮሐንስ አፈወርቅ ምን ይላል? እነዚህ ሊቃነ ካህናት እንደሚሸጡት በሬ ያለ ስለሆኑ ናቸው፣ እንደ በሬው ያሉ ስለሆኑ ናቸው በሬ የሚሸጡትንም ያላቸው። ምን ማለት ነው ሲል በሬው ራሱ ያረሰው ከዛ አርሶ ደግሞ የደረሰውን ፍሬ ደግሞ ራሱ ያበራየውን ምን አይልም፣ አይበላም። እንዳይበላ ምን ያደርጉታል? አፉን ያስሩበታል። በእግዚአብሔር ቤተ መቅደስ ቁጭ ብለዋል። በእግዚአብሔር ቤተ መቅደስ ተሹመዋል። መስዋዕት እንዲያቀርቡ ታዘዋል። መስዋዕት የሚቀርበው ሰዎችን ከእግዚአብሔር ጋር ለማስታረቅ ነበር። ግን እነሱ ከእግዚአብሔር ጋር አይታረቁም። ልክ ያበራየውን እንደማይበራ ሞኝ ያለ በሬ ነው ይላል። የዋህ አይደለም ያልኩት ሞኝ በሬ ነው። ገብቷችኋል አይደል? የተሾሙበትን ስርዓት ለሰዎች በገንዘብ እንሽጥላችሁ የሚሉትን ለሰዎች መስዋዕት እንደዚህ እናርግላችሁ የሚሉትን ነገር ለራሳቸው መዳን ለራሳቸው የማይጠቀሙበት ስለሆነ በሬ ሻጮችን ያላቸው እንደ በሬ ያለ ግብር ስላላቸው ነው ይላል። እንደ በሬ ያለ ግብር ስላላቸው ነው እነዚህ ሰዎች ነበሩ የሚሸጡት አለ። ከዛ እነዚህን ለማስወጣት እዛው በዮሐንስ ወንጌል ምዕራፍ 2 ቁጥር 15 ላይ እንደምናገኘው ምን አዘጋጀ ይላል? የገመድ ጅራፍ አበጅቶ እየገረፈ በጎችንም በሬዎችንም ከመቅደስ አስወጣቸው፣ የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ ይላል። ያዘጋጀው ጅራፍ የገመድ ነው። የገመድ መሆኑን ተናግሯል። የጠፍር አይደለም፣ የሌላ ነገር አይደለም ያለው። ያዘጋጀው ጅራፍ የገመድ ነው አለ። የገመድ ጅራፍ መሆኑ ምንድን ነው ካልን፣ ያ የክርስቶስ የመጣበት ምክንያት የሰውን ልጆች ለማስተማር እንጂ ለፍርድ እንዳልመጣ መናገሩ ነው። ቤቴን አርክሳችኋልና እናንተ በቃ ከዚህ በኋላ ሞታችኋል፣ ሙቱ፣ እንዲህ ነው ሲኦል ትገባላችሁ፣ እንዲህ አላላችሁ አይደለም ያላቸው። ፈራጅ ነው፣ ግን ደግሞ ለፍርድ አይደለም የመጣው። ምን ለማድረግ ነበር የመጣው? ለማስተማር ነው። እድል ሊሰጣቸው ነበር የመጣው። ስለዚህ በገመድ ጅራፍ የገረፈበት ምክንያት በሌላ በጣም በሚያም በሚከብድ በሚገል በሚያጠፋ በብትር አይደለም ያደረገው፣ በገመድ ጅራፍ አድርጎ መታቸው። ስለዚህ ይሄ እግዚአብሔር ሩሩ የሆነ ከፍርዱ በፊት ከመፍረዱ በፊት ሰዎችን በቃ እናንተ ርጉማን ከፊቴ ሂዱ ብሎ ከመፍረዱ በፊት ጊዜ የሚሰጥ አምላክ ነው። ይህንን እድል ግን ሰጥቷቸው አልተጠቀሙበትም ይላል። ሁለተኛው በዚህ በምኩራብ እንድናስብ የተፈለገው እንዲህ ያለ እድል እግዚአብሔር በተለያየ ጊዜ ለእያንዳንዳችን ሰጥቶናል። የመጠቀም ጉዳይ የኛ ነው። በመጽሐፍተ መነኮሳት ተጽፎ የምናገኘው አንድ ታሪክ አለ። በገዳም ይኖር የነበረ በአት አጽንቼ ይኖራለሁ ብሎ የሚያስብ የነበረ አንድ መነኮስ ቃኔ ምን ይህን ያህል ዓመት ገዳም ኖር የምን ላደርግ ነው? ከዚህ በኋላ እንደው ይበቃኛል ትቼው ብሄድ ብሎ አሰበና ገዳሙን ትቶ ልብሰ ምንኩስናውን ሳያወልቅ ከገዳሙ ወጥቶ መሄድ ጀመረ። ከገዳሙ ወጥቶ
ሲሄድ እየመሸ መጣና ልክ ሲመሽ ሲጨላለም አካባቢ ይደረሰው ሰዎች የሚሰበሰቡበት ከተማ ነበር። እዛ ከተማው ላይ ደግሞ በዝሙት የሚያድሩ ሴቶች ተሰብስበው ነበር ይላል። አገኛት እና አንዲቱ ሴት ና ከኔ ጋር እንደር አለችው ይላል። እንዴ የመነኩሴ ልብስ ለብሼ እንዴት እንደርትኛልሽ? አታፍሪም እንዴ አላት። እንዴ አንተ ገዳምህን ትተህ ስትወጣ ያላፈርክ ና እንደር ብለህ ምን ያሳፍራል አለችው። ዘለፈኒ በአፈ ዘማ፣ በዘማዊቷ ላይ አድሮ እግዚአብሔር ዘለፈ ይሎ እለቱን ወደ ገዳሙ ተመልሶ ሄደ። ከዛ ጊዜ ጀምሮ ከዛ ከበዓቱ ሳይወጣ አጽንኦ በዓት ይዞ በዛ ኖረ ይላል። ሰው እግዚአብሔርን መስማት ከፈለገ እግዚአብሔር የሚናገርበት በጣም ብዙ መንገድ አለ። ቅድም ያልኳችሁ ይሄ ነው። አሁን ትልቁ ችግራችን እኛ መናገር እንፈልጋለን፣ ግን እግዚአብሔር ሲናገር መስማት አንፈልግም። እግዚአብሔር የሚናገርበትን መንገድ በእውነት እኮ እግዚአብሔር እንዲህ አድርጎ ሊነግረኝ ይሆን ብለን መረዳት አንፈልግም። እግዚአብሔር ግን እድል ይሰጠናል። ከመፍረዱ በፊት እናንተ ርጉማን ከፊት ሄዱ ብሎ ከመፍረዱ በፊት ብዙ እድል ለሁሉም ሰዎች ይሰጣል። ለሁሉም ሰዎች። ለዚህ ነው ያላችሁ ይሄ ሳምንታቱ የሚገናኙ ነው ያልኳችሁ። ለዚህ ነው መጻጉዕን ተመልከቱ። ልትድን ትወዳለህን ብሎ እድል ሰጥቶታል። ጠይቆታል። ጠይቆ ነው የፈወሰው። እድላቸውን የማይጠቀሙ አሉ። ከፈወሰው በኋላ ሳልጠይቀው በተኛሁበት መጥቶ ያዳነኝ ይሄ ነው ብሎ ግን መስክሮበታል። ገብርኄር ላይ የምናነበው ይሄ ነው። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ ስንት መክሊት ሰጣቸው? አምስት። ምንም ያልተሰጠው ሰው የለም ማለት ነው። ለእያንዳንዱ ምን ተሰጥቶታል ማለት ነው? እንደየችሎታው መጠን የሚጠብቅበት እድል፣ ስጦታ፣ መክሊት ተሰጥቶታል ማለት ነው። ያንን የመጠቀም ጉዳይ የኛ ነው። ያንን ሳንጠቀም ስንቀር ነው እግዚአብሔር የሚፈርድብን። መጥፋታችንን ሳይሆን መመለሳችንን የሚፈልግ አምላክ ነው ያለን እና በቤተ መቅደስ ያደረገው ይሄንን ስራውን ነው። ይሄን አደረገ። ሁለተኛው ጅራፉ ምስጢር ሌላ ነው ይላል። ጅራፍ ሲሰራ አይታችሁ ከሆነ መያዣ እንጨት አለው አይደለም? መያዣ እንጨት አለው። ከዛ ጅራፍ ደግሞ አለ፣ ይሄ የሚጮኸው ማለት ነው። ይሄ የሚጮኸው ጅራፍ የመንፈስ ቅዱስ ምሳሌ ነው። ማጽናት፣ ማጽራት፣ ማንጻት የመንፈስ ቅዱስ ግብር ነው በምስጢረ ስላሴ እንደምናውቀው። ስለዚህ ሰው መጽናት፣ መንጻት፣ መለየት በእግዚአብሔር መመረጥ ከፈለገ ሁል ጊዜ እግዚአብሔር መንፈስ ቅዱስ አለ፣ እድል ተሰጥቶታል። ከዛ የጅራፉ መያዣ ደግሞ የመስቀሉ ምሳሌ ነው። አሁን አስተውሉ። በእንጨቱ ይዞ በጅራፉ እየገረፈ ለዋጮችን ምናምኖችን ሁሉ ምን አደረጋቸው? ነው አስወጣቸው። በመስቀሉ ለምልአተ ኃጢአት በዓለም ላይ ለተደረጉ የሰው ልጆች በደል ሁሉ ቤዛ ሊሆን የመምጣቱ ምሳሌ ነው። ሁሉንም እንዳስወጣቸው በመስቀሉ ቤዛነት እንደውም የሚናገረው እንደው በመስቀሉ ጠረቀው ነው። ክፋታችን ኃጢአታችን ሁሉ ምን አደረገ ነው የሚለው፣ ጠርቆ ቸነከረው ነው የሚለው። በእርሱ መቸንከር ስለኛ ሲል ስለመተላለፋችን ደቀቀ፣ ስለበደላችን ታመመ ብሎ እንደተናገረ ኢሳይያስ። ስለዚህ ይሄንን ሁሉ መከራ የተቀበለው ስለኛ ድህነት፣ ስለኛ ቤዛነት እንደሆነ በመስቀሉም ደግሞ ምልአተ ኃጢአትን እንዳጠፋ የሚናገር ነው። እዚህ ላይ እንደው አንድ ታሪክ ማስታወስ ያስፈልጋል። መጽሐፈ በረልዓም የሚባል መጽሐፍ አለ። በረልዓም ማለት ህንዳዊ ክርስቲያን ፈላስፋም ሊቅም መምህርም ነው እና መጽሐፈ በረልዓም ላይ ሲናገር ክርስቶስ ስለ ምልአተ ኃጢአት በሰው ልጆች ከአዳም ጀምሮ እስከ ክርስቶስ ድረስ ለነበሩት ኃጢአት በሙሉ ስለ ሁሉም ኃጢአት ነው ስለ ሁሉም ኃጢአት ነው ኃጢአትን በሙሉ ነው የደመሰሰው ያጠፋው ብሎ ይናገራል። እና ለዚህ ሲናገር የቀረው ኃጢአት የለም። ሰዎች ህገ እግዚአብሔርን ከማፍረስ ቅድም እንዳልኳቸው አትብሎ የተባሉትን ከመብላት ህገ እግዚአብሔርን ከማፍረስ ጀምረው ያላደረጉት ኃጢአት የለም። በሰዶም በጎሞራ ጊዜ ተፈጸመው፣ በሌላውም ጊዜ የተፈጸመውን በሙሉ አስተውሉ። ሁሉም ነገር ተደርጓል። ሌላው ይቅርና ይላል፣ ሌላው ይቅርና ይሁዳ እንኳን የሰራውን ኃጢአት ተመልከቱ ይላል። ይሁዳ እንዴት እንዳስያዘው ሲናገር መጽሐፈ በረልዓም ይሁዳ ምንድን ያደረገው ከክርስቶስ ጋር አብሮ ይታያል። አብሮ ጠጋ እያለ መልኩ አንደኛ በጣም ቆንጆ ነው ይሁዳ፣ ሁለተኛ አብሯቸው ጠጋ እያለ ይታያል ከክርስቶስ ጋር የክርስቶስ ደቀ መዝሙር መሆኑ እንዲታወቅ ማለት ነው። ከዛ ሌላ ጊዜ ክርስቶስ በሌለበት ብቻውን ሲያገኝ እንደ እኔ እኮ የክርስቶስ ደቀ መዝሙር ነው አታውቁም እንደ ይላል እና እመቤታችን መግደላዊት ማርያምን ያቺ ሽቱ ይዛ የመጣችውን ማርያም መጀመሪያ ገበያ ሄዳ ልትገዛ ስትል አግኝቷታል ይላል ሲተረጉም። ይሄ ሰው አገኛትና ምን ፈልገሽ ነው አላት። እኔ ኃጢአቴ በዝቶብኛል፣ ሄጄ ለክርስቶስ አልቅሼ ንስሐ መግባት እፈልጋለሁ፣ ቆንጆ ሽቶ እየፈለግኩ ነው አለችው ይላል። እንዴ እኔ እኮ አውቀዋለሁ፣ ምን ሽቶ አስገዛሽ? ገንዘቡን ብትሰጪኝ የት ራት እንደሚበላ የት እንደሚቀመጥ እኔ ስለማቅ እኔ እነግርልሻለሁኝ አላት እና ያወቀችው ያቺ ማርያም የት ራት እንደሚበላ ያወቀችው ከማን ሰምታ ነው? ከይሁዳ ሰምታ ነው። እሱን የነገራት ከይሁዳ ሰምታ ነው። ከዛ በኋላ ግን አይ አልፈልግም እኔ እገዛለሁ ብላ እምቢ አለችው ይላል። ይችን ሴት ተመልክቷት እምቢ እኔ ሽቶን እገዛለሁ ግድ የለም የት እንደሚያደርስ ነገርከኝ አመሰግናለሁ ብላ ነገረችው ይላል። ይሄ እንደማያዋጣው ሲያቅ በርባን እንዲፈታልን ብለው እንዲጠይቁ ያስደረገውም ይሁዳ ነው ይላል።
ሄደና የበርባን እህት ጋር ሄደና ወንድምሽ ላስፈታልሽ እኮ ይችላል አላት ይላል። ይሄኛው ሲከሽበት ወደዛኛው ሄደ ደግሞ በርባን ላስፈታልሽ ይችላል እንዴት አድርገ ነው ምታስፈታዋለችው ይላል። ችግሬ ነው አንቺ ከኔ ጋር ካደርሽ ክርስቶስን እንዲይዙት በርባን እንዲለቀቅ ማድረግ ይችላል አለና ከርሷ ጋር ዝሙት አደረገ። ከዛ ለዛ ዋጋ የሚሆን ገንዘብም ከሷ ተቀብሏል። ተመልከቱ ክርስቶስን ለመሸጥም 30 ዲናር ከማን ተቀብሏል? ከሊቃነ ካህናት ተቀብሏል፣ ከሁለት ቦታ መፈልግ። ከዛ ይሄን ማልበቀው ከሷ ጋር አደረ፣ ዝሙትም አደረገ። ከዛ ይሄን ሁሉ አደረገና በጨረሻ ላይ ምን አለ? ህዝቡን ከሷ ከወሰደው ገንዘብ ከሊቃነ ካህናት ከወሰደው ገንዘብ ቀንሶ ሰጣቸውና የዛን ዕለት ማን ይፈታላችሁ ስትባሉ ማንን በሉ አላቸው? በርባን ይፈታልን በሉ አላቸውና በገንዘብ ደለላቸው። ክርስቶስ እስከዛ ድረስ ስለተፈጸሙት የሰው ልጆች በደል ኃጢአት በሙሉ ነው በመስቀል የተሰቀለው ብሎ ይናገራል የበረላ የተባለው ሊቅ። ስለዚህ ይሄ በምልአተ ኃጢአት የመጣው በቃ ይሄ ለምልአተ ኃጢአት በሙሉ የተደረገ ማዳን ነው ማለት ምን ማለት መሰላችሁ? ከዛ በኋላ አዲስ የሆነ ተፈጥሮ፣ አዲስ የሆነ ህግ፣ አዲስ የሆነ ስርዓት ስለሚሰራ የነበረው በሙሉ መደምሰስ ስለነበረበት ነው ይላል። እና ምሳሌነቱ የጅራፉ መያዣ የክርስቶስ መስቀል ኃጢአትን በሙሉ ጠርቆ ያጠፋበት፣ የቸነከረበት፣ የደመሰሰበት፣ የጥልን ግድግዳ ያፈረሰበት ነው የዚህ ምሳሌ ነው ብሎ ይናገራል። ስለዚህ ጅራፉ ይሄ ነው። ሌላኛው በጅራፉ ያስወጣቸው ርግብ ሻጮችንም አስወጣቸው ይላል። ከዚህ በኋላ ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። የአባቴ ቤት ብሎ ተናገረ እና መጀመሪያ ላይ መግቢያችን ላይ የተናገር ነው በ12 ዓመት ወደ ቤተ መቅደስ ሲመጣ የተናገረው ምስጢር ጋር ደግሞ ሁለተኛው የሚገናኘው ይሄ ነው። ለምን ጠፋህብን ብላ እመቤታችን ስጠይቀው ምን አላት ነው የሚለው? በአባቴ ቤት ኖር ዘንድ እንዲገባኝ አታውቁምን ብሎ አላት። በኋላም ደግሞ ያላቸው ይሄ ነው፣ በአባቴ ቤት ነው ይሄ የአባቴን ቤት የሌቦች የቀማኞች ዋሻ መሸሸግ ያደረጋችሁት ብሎ ነው የተናገረው። ይሄ ከከሰሱት ክስ ጋር አንድ አይነት ነው። በኋላ ክርስቶስን የሚከሱት ስለ ሶስት ነገር ነው አይደለም? ለቄሳር ግብር አትክፈሉ ይላል ብለው በፖለቲካ ከሰሱት። ሰንበትን ምን አትበሉ ይላል፣ አታክብሩ ይላል ብለው በሰንበት ከሰሱት። ሌላው ሶስተኛው የከሰሱት አንደኛው ክሳቸው ምንድን ነው? ራሱን ከእግዚአብሔር ጋር አንድ ያደርጋል ነው። ራሱን ከእግዚአብሔር ጋር አንድ ያደርጋል ነው። የአባቴ ቤት ነው ሲላቸው አልተረዱትም እንጂ እያላቸው ያለው የባህሪ አንድነታቸው የመለኮት አንድነታቸውን እየነገራቸው ነበር። ይሄ ግን አልገባቸው። ለእርሱ ብላቸው የሰራችሁት ቤት እኮ የእኔ ነው። ለዚህ በዮሐንስ ወንጌል ምዕራፍ 14 ላይ ተጽፎ እንደምናገኘው መጽሐፍትን ትመረምራላችሁ፣ ነገር ግን አታስተውሉም። ብታስተውሉ ግን መጽሐፍት ሁሉ ስለማን ይነግሯቸዋል? ስለ እኔ ይነግሯችኋል ብሎ ነግሯቸው ነበር። የተሰራውን ቤት ይመጣል የተባለውን መሲህ እኔ ነኝ እያላቸው ነው። ግን ይህን መስማት አልፈለጉም። እነሱ አልገባቸውም። ይሄ ምስጢር እንኳንስ እነሱ ደቀ መዛሙርቱም አላስተዋሉም ይላል። ስለዚህ ይህንን የተናገረበት ምስጢር ነው፣ የአባቱ ቤት መሆኑን ተናገረ። ደቀ መዛሙርቱም ያስተዋሉት ከዚህ ላይ የቤት ቅናት በላችኝ አቃጠለችኝ የሚለው እንደተጻፈ ተመለከቱ ይላል። ያስተዋሉት ይህንን ነው። እርሱ የባህሪ አምላክ መሆኑ እስከዛም ድረስ አልተገለጠላቸው። ነገር ግን ደግሞ ምናልባት ብለው ትንሽ ብልጭ ያለላቸው ደቀ መዛሙርቱ ያን ጊዜ ነው የቤት ቅናት በላችኝ ተብሎ የተጻፈው ስለሱ ነው ማለት ነው ብለው እንዲያስተውሉ አድርጓቸዋል ይላል። ለማወቅ የሚፈልግ ሰው ልቡን የሚከፍት ሰው እግዚአብሔር እንዲህ እያደረገ በየቀስታው ይገልጽላቸዋል ማለት ነው። እና እንዲህ አድርጎ ገለጽላቸው የአባቴ ቤት የተባለው ይሄ ማለት ነው አለ። የቤት ቅናት በላችኝ ያለውን ሲተረጉም በአርአያ በአምሳሌ የፈጠርካቸው ህዝቦች ሲጠፉ አንተ እንድትመሰገንበት አንተ እንድትከብርበት የተሰራው ቤተ መቅደስህ የሌቦች የቀማኞች መዋሻ ሲሆን የነጋዳያን የሚሸጡ ሰዎች የለዋጮች ቤት ሲሆን አይቼ ዝም ማለት አቃተኝ እንደማለት ነው። ቅድም ካልኳችሁ ትርጓሜ ጋር ከዮሐንስ አፈወርቅ ትርጓሜ ጋር እንዴት ያገናኘዋል ተመልከቱ። ልጆች ነገ ስለ ቤተክርስቲያን እንዲያስቡ ከፈለጋችሁ የአባታቸው ቤት የእነሱ ቤት እንደሆነ የእነሱ ቤት የሆነው ደግሞ ሲዘረፍ፣ ሰዎች ያለ አግባብ የሆነ ነገር ሲሰሩበት ቅናት እንዲያድርባቸው የምትፈልጉ ከሆነ ለቤተክርስቲያን ቀናያን እንዲሆኑ የምትፈልጉ ከሆነ መጀመሪያ ልክ ክርስቶስን እናቱ እንዳደረገችው ወደ ቤተ መቅደሱ ሰዱት። ሲሰማ ሲጠይቅ እንደነበረው አድርጓቸው። ከዛ በኋላ ለምን ይሄን ታደርጋለህ ብለው ሲጠይቁት ምን አላቸው ይላል፣ መለሰላቸው። ቀጥሎ ያለውን ገጸ ንባብ ብታነቡት የሚነግረው ምንድን ነው? ይህንን ለማድረግህ ምን ምልክት ትነግረናለህ አይደል ብለው የጠየቁት ጥያቄ ጠየቁት። አሁን ይህንን ስለማድረግህ ምን ምልክት ታሳየናለህ ብለው ሲጠይቁት ምን አላቸው ይላል፣ ይህንን ቤት አፍርሱት፣ በሶስተኛውን ቀን ምን አደርገዋለሁ? አስነሳዋለሁ ብሎ ነገራቸው ይላል። አያችሁ፣ ሰዎች ካልሰሙ ሲጠይቁ ካልመለስንላቸው ነገ ሲጠየቁ ለምን ተወሰዱ ብላችሁ ትደነቃላችሁ? ይሄ በጣም እኮ የሚያሳዝን ምዕመን ያለን
መንገድ ላይ ይሆን አንድ ጥቅስ ድድድድ እናም ብሎ ያለ በእንደብ የሆነ ሰው ተፈጋር ጉይዞት ምሄድ እንደዚህ ይሆን ነው ስለማናዳመጥ سنጠየቅ ስለማንመልስ ነው ይሄ ደግሞ የቤቱ ቅናት ሊበላችሁ ይገባል ያ የሚወሰደው ሰው አንድ ክርስቶስ ቤተ መቅደስ ነው የዚህ ሰው መወሰድ የዚህ ሰው መነጠቅ የዚህ ሰው ከቤቱ መውጣት የዚህ ሰው የክፎች ሰዎች መናሃሪያ መሆን የርኩሳን መናፍስት መናሃሪያ መሆን የሻጮች የለዋጮች ሃይማኖትን የሚለውጡ ምንፍቅና የሚያመጡ ሃይማኖትን የሚበርዙ ሃይማኖትን የሚከልሱ የሚለውጡ ማለት ነው መንፈስ ቅዱስን የሚሸጡ በርግብ አምሳል የተመሰለ መንፈስ ቅዱስን ከሚሸጡ የነዚህ ሰዎች መጫወቻ ሲሆን ቅናቱ ሊበላችሁ ይገባል በጣም ቀላል ጥያቄ ነው ወደዚህ ልትማሩ በመጣታችሁ እጅግ በጣም በእውነት ደስ የሚል ነው ግን ስትመጡ እንዳይሸጥ እንዳይወሰድ የምትፈልጉትን አንድ ሌላ ቤተ መቅደስ ይዛችሁ መጣችኋል ወይ የሚል ጥያቄ ግን እንጠይቃለን ለራሳችሁ ብቻ ነው የምትመጡት በቢሮአችሁ በሰራችሁ በሌላ ቦታ ግዴለሽ ምን ሄደሽ እኮ ብታዩ እናም ብለው እናንተን ብሏችሁ አያውቁ ቸርት እንደው ሄደ ብታዩ እኮ ምን አቋል ሄደሽ እንደው ብታዩ እንደው አንድ ይልጋብዝ እናም ብሏችሁ አያውቁ እናንተ ብሏችሁ አያውቁ በጣም ብዙ ሰዎች ይሉኛል እንደው ብታዩ እኮ ምን አይሉኛል እንጠይቃላችሁ ግን እንደው ብትሰሙ እስቲና ደሞ እኛ ጋር ደሞ ስማ ብለን ይዘነው የመጣነው ሌላ ሰው አለ እንዲያዳምጥ የቤት ቅናት በላችኝ ማለት ይሄ ነው ቤተ መቅደስ የተባለ ሰውነታችን መፍረስ መጥፋት ስለሆነ ለዚህ የተረጎመውን እናንሳና እንጨርስ ይሄ የእያንዳንዳችን ሰውነት ቤተ መቅደስ ተብሏል እንዴት ያላችሁ እንደሆነ በመጠመቅ የምናገኘው የእግዚአብሔር ልጅነት በሚሆን መክበር ቤተ መቅደስ እንድንሆን ያደርገናል ይሄልክ ከክርስቶስ መጠመቅ ጋር ያለውን አስተውሉ ክርስቶስ እንደተጠመቀ ከውሃ ሲወጣ ከሰማይ እንዲህ የሚል ድምጽ መጣ ነው አለ የሚለው የምወደው ልጄ ይህ ነው አለ እርሱን ስሙት ከዛስ መንፈስ ቅዱስ በርግብ አምሳል በትከሻ አረፈበት በመጠመቅ የምናገኘው ጸጋ ይሄ እንደሆነ ነው በቃ ሌላ ነገር የለው ሰው ሲጠመቅ የእግዚአብሔር ልጅ ሆናል የምወደው ልጄ ይህ ነው እንዳለው ለክርስቶስ እግዚአብሔር በጸጋ ልጆቹ ያደርገናል ልጆቹ ደግሞ ከሆነ ያባታችን የሆነው በሙሉ የማን ማለት ነው የኛ ነው ስለዚህ አሁን سنጠመቅ ነው ያባታችንን ቤት የኛ ቤት ማለት ምን እንችል እርሱ የባህሪ አባቱ ቤት የርሱ ቤት እንደሆነ እንደመሰከረ ሁሉ በመጠመቅ በጸጋ ልጅነት እኛ የእግዚአብሔር ቤት ቤታችን ነው ማለት እንችል አለ አንድ سنጠመቅ የመንፈስ ቅዱስ ማደሪያ እንሆናለን የመንፈስ ቅዱስ ማደሪያ እንሆናለን በሜሮን ያትማል ካህም አይደለም 36ቱ ቦታዎች ላይ እያንዳንዱ የሚያትማቸው ቦታዎች የመንፈስ ቅዱስ ማደሪያ እንድንሆን ነው ግንባቡ ላይ ያደርጋል ይሄ ማሰቢያ ናላ የሚባለው እግዚአብሔርን ወደ ማወቅ እንዲያሳድገን እግዚአብሔርን እንድናስብ አፍ ላይ ያደርጋል እግዚአብሔርን ማመስገኛ እንዲሆን ጉንጭ ላይ ያደርጋል አፍንጫ ላይ ያደርጋል ቅዱሳኑን ምስጋና ጸሎትን የምናሸትበት እንዲሆን ጆሮአችን ክፋትን ከመስማት እንዲጠበቅ የመንፈስ ቅዱስ እግዚአብሔር የሚወደውን ሥራ መስሪያ እንዲሆን ጉልበታችን ለእግዚአብሔር ምንሮጥበት እንዲሆን አድርጎ እያንዳንዱ የሰውነታችንን ክፍል በሙሉ በሜሮን እያተመ የክርስቶስ ቤተ መቅደስ ያደርጋል ከዚህ በፊት ተናግረዋለሁ እዚህ ቦታ ላይ ልክ አዲስ ቤተ ክርስቲያን ሲሰራ እንደሚደረገው ነው አዲስ ቤተ መቅደስም ሲሰራ በወይራ በቃ ውሃ ተይዞ በወይራ እየነከረ ይረጫዋል ልክ እኛ መጀመሪያ እንደምንጠመቀው ከዛ ቀጥሎ ወይራ እንትን ውሃ ውስጥ ሜሮን ቀላቅሎ ነው የሚረጨው ከዛ በየአማዱ እየሄደ በሜሮን ያትማል ይሄን ያደርጋል በየበሮቹ እየሄደ ማለት ነው ስለዚህ እያንዳንዳችን ልክ ተመሳሳይ ስርዓት እንደ ቤተክርስቲያን ይሰራል ያን ጊዜ የክርስቶስ ቤተ መቅደስ ሆነን እንሰራለን ከዛ ለፍ ጀምሮ የመንፈስ ቅዱስ ማደሪያ እንሆናለን ከዛ የተጠመቁ በሜሮን የከበሩ ሰዎች አሁን ሰውነታቸው ቤተ መቅደስ ሆናል ቤተ መቅደስ ደግሞ መስዋዕት ይሰዋል ስለዚህ ይሄዱና ቤተ መቅደስ የክርስቶስን ቅዱስ ሥጋውን ክቡር ደሙን ይቀበላሉ ሰውነታቸው አዲስ ቤተ መቅደስ ሆነ ይቀበሉታል ማለት ነው እንዲህ አድርጎ ያዘጋጃቸዋል ቤተ መቅደሱ እንዲህ ነበር እንዲሆን የተደረገው ይሄንን አስቀሩት እኛም ይሄ ቤተ መቅደስ የተባለ ሰውነታችንን ከክርስቶስ ቤተ መቅደስነት ሳናውቀው እናፈርሰዋለን በእኛ ውስጥ እንዲያድር የተደረገውን መንፈስ ቅዱስን እናባራለን ርግብ ሻጮች አላችሁ ይሄንን በሬ ሻጮች የተባለው ለኛ እንዴት ይተረጎማል ካላችሁ በሬ በዛ በኦሪት ዘሌዋውያን የተጻፈው የሚበሉና የማይበሉ እንዲበላና እንዳይበላ የታዘዘው ትዛዝ አለ አይደል እንዲበላ ከታዘዘው መካከል በሬ አንዱ ነው አሁን ብዙ ሰዎች ይሄ እንዲበላ የታዘዘው ትዛዝ በቃ ስለሆድ ብቻ ይመስላቸዋል አረ አይደለም ከዛ በጣም ከፍ ያለ ትርጉም አለው በእውነት እንደው የበሬ ስላለ እናስተውስ በሬ ቀንድ አለው በሬ ሰኮናው የተከፈተ ነው ሰኮናቸው የተከፈተው እንስሳት በሚቆሙበት ቦታ ላይ ቆንጥጠው ይዘው ይቆማሉ በተማረው ትምርት ጸንቶ ቆንጥጦ የሚቆም ማለት ነው ዝም ብሎ የሆነ ነገር መጥቶ በገፋ ቁጥር ተነስተው የማይሄድ የማይበረግግ ማለት ነው ስለዚህ ይሄ ነው በክርስቶስ የተማርነው በመጠመቅ ያገኘነው የእግዚአብሔር ልጅነት የሆነ ሰው መጥቶ የሆነ ነገር ስለነገረን ተነስተን እንዳንበረግግ የሚያደርገን ግን ይሄን ሳናውቀው በርጋጊዎች እንሆናለን ቀንዳለው በሬ የሚመጣበትን ክፋት ሁሉ በቀንዱ ምን ያደርጋል
ይከላከላል። በተሰጠን ጸጋ እግዚአብሔር በተሰጠን ልጅነት በእግዚአብሔር አጋዥነት በቅዱሳን መላእክት በቅዱሳን ጸሎትና ልመና ምልጃ ሁሉ ከክፋት ሁሉ እንድንጠብቅ ራሳችንን ተሰጥቶን ነበር። ግን በገዛጃችን ቀንዳችን እናሰብርና ዝም ብሎ ማንንም ይጎትተን እንሆናለን። ቤተ መቅደስን ማርከስ ማለት ይሄ ነው። ለእያንዳንዳችን የተረጎመ ነው። በሆን እንሸጠዋለን። ጸንተን እንድንቆም ክፋትን እንድንከላከል እንድንመርጥበት የተሰጠን ነገር እናስቀርና ባዶ እንሆናለን። ከዛ ማንም እንደፈለገ እየገባ የሚሄድበት የወንበዴዎች ዋሻ ወንበዴ የተባሉ የርኩሳት መናፍስት ያጋንንት ዋሻ እና እንሆናለን። የተሻለ የመሰላቸው ሰዎች ይህን ያደረጉ ሰዎች አሉ። ይህንን ከማድረግ እንድንጠበቅ ነው የተናገረው። ይህን ያደርጋሉ ሰዎች። ርግብ እንደዚሁ የመንፈስ ቅዱስ ምሳሌ ነው። ከዛም ውጭ ደግሞ የዋሃት ርግብ የዋህ ናት። አውቀን የሚሆን ሳናውቀው የዋህነታችን እናጠፋለን። ቅድም ያረሰውን ያበራየውን እንደማይበላ ሞኝ በሬ ብያቸዋለሁ። አሁን ደግሞ የዋህ ነው። እነዚህን ቃላት እንደው ዝም ብለን ደጋግመን ዝም ብለን እየተቀያየረ ስለምንጠቀማቸው እንጂ የተለያዩ ቃላት ናቸው። የዋህ፣ ሞኝ፣ ጅል የሚባሉ ቃላት። ጅልነት ካለማወቅ የሚመጣ ነው፣ ከስንፍና የሚመጣ ነው። ሞኝነት ካለመማር፣ ካለማወቅ፣ ካለመገለጥ የሚመጣ ነው። ጅልነት እንደ በቃ እንዳልኳቸው ነው። ጅል አታደርግ ያላችሁትንም እንደው ልሞክረው ምን ይሆናል ብሎ የሚያደርግ ማለት ነው። ሞኝ የምትሉ በቃ ምንም አያውቅም። ስለዚህ ያም ይጎተዋል፣ ያም ይነደዋል ነው። የዋህነት ከነዚህ ከሁለቱ ይለያል። የዋህነት እንደ ርግብ የዋህን ሆኖ ያለበት ምክንያት የዋህነት እያወቁ እንዳላወቁ መሆን ነው። የዋህነት ትህትና ነው። የዋህነት በእግዚአብሔር መታመን ነው። የለም እስቲ እንዳላወቀ ብሆን በእግዚአብሔር ብታመን ከኔ የተሻለ ስለሚያስብልኝ ብሎ ማሰብ ነው። ስለዚህ ይህን የዋህነታችንን ግን ሳናውቀው እናስወስዳለን አለ። ርግብ የሚሸጡ ማለት ይሄ ነው። ምግባር ትሩፋታችንን እናስወስዳለን እና ሳናውቀው በብዙ ከቤተ መቅደስ የምንርቀው በዚህ ነው። ሰዎች አስራት አይሰጡም። ለምን አትሰጡም ሲባሉ ገንዘቡን እየወሰዱ የት እንደሚያደርጉት እኮ አወቅኩኝ፣ ደረስኩበት፣ ከዚህ በኋላ ማይለም ምክንያት ነው። የእግዚአብሔርን ገንዘብ ቀስ እያለ ማስቀረት ይጀምራል፣ ለራሱ መውሰድ ይጀምራል። ልክ እንደ ሊቃነ ካህናቱ በቃኝ ማለት ያቅተዋል። በቃኝ ማለት ያቅተዋል፣ ይጣፍጣል ገንዘቡ። ደሞዙ ከደሞዙ ላይ ከአስር አንዱን ከሰጠ ለምን እኔ እንደሆነ ጥሩ እያደረግኩ ነው ቢቀረስ ይላል። አያችሁ ቀስ እያለ እንዴት እንደምንለማመድ። ከዛ ሳናውቀው ይሄን የዋህነታችን እናስቀረዋለን። የእግዚአብሔር የሆነውን መስዋዕት እናስቀራለን። ጊዜያችንን፣ ገንዘባችንን፣ ጉልበታችንን ከእግዚአብሔር አስራት፣ ይሄ ሁሉ የሚሰጠው ከዚህ ሁሉ ጭምር ስለሆነ ምን ይሄ ጀም ቅዳሴያቸው ምን የተንኮላቸው እንትን ነው። ንቀስ ከለ እንደዚህ ሲያረጉ ከመሄድ ይቀራል ቀስ እያለ ቤተ መቅደስ ከመሄድ ምን አናቃቸው። ምን ዲያቆናቱ አናቃቸው። ምን ቀሳውስቱ እንደዚህ ብለው እንደዚህ ሰርተው ሰነጥር ቤት ምን የተለየ ነገር አለ ደግሞ እነሱ ጋር እያለ ይቀራል ቀስ እያለ ከዛ ይጣፍጠዋል። አይ ትንሽ እኮ ፓርታዊ የምሰራበት እንደው እንደዚህ ባደርግበት እኮ ምናምን እያለ ደግሞ ከእግዚአብሔር መስረቅ ይጀምራል። ከመስዋዕቱ ላይ ለእግዚአብሔር እንዲሰጥ ከተሰጠው ቀን ላይ ይሰርቃል። ለእግዚአብሔር እንዲሰጥ ከተሰጠው ጉልበቱ ላይ ይሰርቃል። ለእግዚአብሔር እንዲሰጥ ከተሰጠው እውቀቱ ላይ ይሰርቃል። ለእግዚአብሔር እንዲሰጥ ከተሰጠው ጊዜው ላይ ይሰርቃል። የጠዋት ጸሎቱን ይተዋል። በኩር ማለት እሱ ነው። በነገራችን ላይ በኩራት ማለት የመጀመሪያውን አይደለ መስጠት፣ ከጊዜ በኩር ይወጣል። ጠዋት ሰው ተነስቶ የመጀመሪያው ስራው መጸለይ የሆነበት ምክንያት የመጀመሪያው ስራ ጠዋት በኩራት ማውጣት ነው። ከሰዓቱ ላይ ለእግዚአብሔር የመጀመሪያውን ይሰጣል። በጸሎት ይጀምራል ቀኑ። ይህንን ያስቀራል። ለእግዚአብሔር በኩሩን መከልከል ይጀምራል ማለት ነው። ከጊዜውም ነው የሚጀምሩ። ከሰኞ እስከ ቅዳሜ ሰው ይደክማል፣ ምንም ጥርጥር የለውም። አሁን የምንኖርበት ጊዜ እንደዛ እንድንሆን ያደርገናል። ሁላችንም ይሄን እናደርጋለን። ዕለተ ሰንበት ግን ያለች አንዱ ናት ብተኛበት ይላል። ከእግዚአብሔር ማስቀረት ይጀምራል። አንዷን ቀን ከቀን ላይ ለእግዚአብሔር አስራት ይሰጣል። ከሳምንት ውስጥ አንዷን ቀን ለእግዚአብሔር፣ ያው ሙሉ ጊዜውን አይደለም፣ የተወሰነችዋን ሰዓት ለእግዚአብሔር ከመስጠት ይቆጠባል። ከእግዚአብሔር መስዋዕት መቦጥቦጥ ማለት ይሄ ነው። ሊቃነ ካህናቱ ሲያደርጉት እንደነበሩት ማስቀረት ማለት ይሄ ነው። መሸጥ ማለት ይሄ ነው። ይሄንን እናደርጋለን ሳናውቀው። ከዚህ ሁሉ ግን መለወጥና መውጣት ከፈለግን ግን ምንድን ነው የሚያስፈልገው ካላችሁ፣ ቀላል ነው። ንስሐ በሚባል ጅራፍ እነዚህን ክፋቶችን በሙሉ ምን ማድረግ ነው? ማስወገድ፣ ማስወጣት ነው። ንስሐ ቀላል አይደለም። ኃጢአትን የሰራ ሰው ሄዶ ለካህን ሲናዘዝ ሲሰራ ከነበረው በላይ ከባድ ነው የሚሆንበት። ምክንያቱም ኃጢአቱን ሲሰራ ሰው ይላል ወደ ጎን ያያል፣ ወደ ኋላ ወደፊት ያያል። የሚያየው ሰው አለመኖሩን ያረጋግጣል። አንድ ነገር ይረሳል አለ። ጣሪያ የማይከልለው ግድግዳ የማይጋርደው እግዚአብሔር ከላይ ሆኖ እንደሚያይ ይረሳል። ወደ ላይ ግን አያይም፣ ማንም ያየኛል ብሎ ያስብ። ስለዚህ ወደ ጎን ወደ ምናምን ያያና ይሰራል። የሰራው ኃጢአት በኋላ በንስሐ ጊዜ የሚከብደው ለምድሮ ካላችሁ፣ ግድግዳም ጣሪያም የማይሸፍነው እግዚአብሔር ያየውን ምንም ሳያስቀር መናገር ግን የሚከብድ ይሆንበታል። ሲሰራው ሰው ካላየው ቀላል ነበር፣ ችግር የለው። ግን የህሊናውን ጸጸት ለመሻገር
ለካህን ሄዶ ሲነግር ለእግዚአብሔር አምሳል ለተቀመጠ ለእግዚአብሔር እንደራሴው ለካህኑ ሄዶ ሲነግር ይከብደው ለእግዚአብሔር እንደራሴ እንዲህ አርግ የነበር ምን ብሎ መናገር ይከብደዋል። ግን ቀላል አይደለም። ልክ በጅራፍ የሚመታሰው ያማል። ግን እንዳልኳቸው ከተመታ በኋላ ምን ስላለው ነው ቀጥሎ የሚመጣውን ያሰባ አይደለም። ንስሐ እንደዚህ ነው። ከባድ ነው። ስለዚህ ሰው ይሄንን የተሰጠውን ቤተ መቅደስ የእግዚአብሔር ቤት አድርጎ መኖር ከፈለገ መልሶ መገንባት ከፈለገ በቤተ መቅደሱ በተሰጠው ሰውነት ውስጥ የመጡበትን ክፋት ኃጢአት ሃይማኖትን መለወጥ ሌላውን ለሆኑ ማስወገድ ከፈለገ ማድረግ ያለበት አንድ ነገር ነው፣ በንስሐ መታጠብ። ይቺ ንስሐ እጅግ የተለየች ናት። ከቀደመው የበለጠ የከበረ ታደርጋለች። ስለዚህ ይህን ማድረግ ነው የሚፈልገው፣ ሌላ ነገር የለውም ብሎ ይናገራል። ስለዚህ ይሄ የተሰጠንን ቤተ መቅደስ የተባለ ሰውነታችንን ወርቅ የሆነ ሃይማኖታችንን ጠብቀን ሳንለውጥ፣ ወርቅ ለዋጮች አይደለም ያላችሁ፣ ወርቅ የተባለ ሃይማኖታችንን ሳንለውጥ ጠብቀን፣ ርግብ የተባለ የዋህነታችንን ምግባር ትሩፋትን ጠብቀን፣ በርግብ የተመሰለ መንፈስ ቅዱስ ማደሪያነታችንን ጠብቀን፣ በእግዚአብሔር ትምህርት መጽናትን ጠብቀን፣ ቤተ መቅደስነታችንን አስከብረን ሁል ጊዜ የክርስቶስን ቅዱስ ሥጋውን ክቡር ደሙን በመቀበል መስዋዕት መሰዊያ በማድረግ ራሳችን መኖር ያስፈልጋል። ይህንን እንድናደርግ የአምላካችን የእግዚአብሔር ቅዱስ ፈቃዱ አይለየን። የእናቱ የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር ይስጥልን።